ወጭን በየዘመናቸው አግራቸው ኢትዮጵያን ያገለግሉ ወታደሮችንም የማይት ድል አግኝቷል። ከልጅነት የወታደርና ካምፕ ድገቱ ብንነሳ ያኔ ጊዜው የደርግ ዘመነ መንግስት ነበር። ማድንጎ ያኔም ኢትዮጵያን የሚጠብቁ ወታደሮችን ሀገር ወዳድነት አይቷል። በኢህአዴግ ዘመንም ሀገሩን ሲጠብቅ ለነበረ ወታደር በየጦር ቀጠናው እየተሰማራ አንበሳዋ ግሳ እያለ አነቃቅቷል። አሁንም ባለንበት ጊዜ ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማሊንጓ ወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በህይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው። ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮ ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮች ጋር በማሰልጠኛ ምልምሎችን በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ ሰራዊቱን አነቃቅቷል፣ አበረታቷል፣ አጀግኗል። ኢትዮጵያን ሲወዱ መስመሩ ተደራጅቶ ለክብሯ የሚዋደቅ ወታደርን መውደድ እንደሆነ በተግባር አሳይቷል። የደመራው እንጨት ወዴት ይወድቅ ይሆን ሳይል በቆራጥነት ላመነበት ሲሰራ የነበረው ጀግና የደመራ ዕለት መውደቁና መረፉን ስንሰማ ብናዝንም ዘመን በማይሽራቸው ስራዎቹና የዓላማ ጽናቱ እንደ ጀግና ግንባር ላይ እንደወደቀ ወታደር እናከብረዋለን። ያከበረው የኢትዮጵያ ሰራዊት ሁሌም ያከብረዋል። እንደ ክብር አባላትም ሁሌም እናስበዋለን። የመከላከያ ሚኒስቴር ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ በሙሉ በመከላከያ ሰራዊትና ሲቪል ሰራተኞች ስም መጽናናትን እንመኛለን። ብዙዎች ስለ አርቲስት ማዲንጎን የምስክርነት ንግግር አድርጓል። እንም አጭር የሽኝት መልእክት ማስተላለፍ ፈልጋለሁ። አስቀድሜ እነዚህ ኮሜንት ስናገር የባልና ስፖርትና ራሴን በመወከል የሐዘን መግለጫን ሳስተላልፍ ሞት የተፈጥሮ ሕግ ቢሆንም እንደነ ማዲንጎ አፈወርቅ ያሉ ለሕዝቦች አንድነት እኩልነትና ነጻነት የሚያቀነቅኑ ለሀገር ተቆርቋሪ የሆኑ ሰዎች በተለይም ያለ ጊዜ በለጋ እድሜያቸው ሲያልፉ ትልቅ ሐዘን ይሰማናል። ወጣት ድምፃዊ ማዲንጎ አፈወርቅ በሕይወት ዘመኑ የጥበብ ክህሎቱ ተጠቅሞ ከባህላዊ ኪነጥበባዊ አዝናኝ የሙዚቃ ስራዎቹ ባሻገር ለብረ ብሔራዊ አንድነት የህዝቦች አንድነትና የሀገር ፍቅር ስሜት እንዲጎለብት ትልቅ ሙያዊ አስተዋጽኦ ያበረከተ በሁሉም ማህበረሰብ ዘንድ ተወዳጅነትና ተቀባይነትን ያተረፈ አርቲስት ነው። ኤች አይ ቪን ለመከላከል በሚደረገው እንቅስቃሴ ለትራፊክ ደህንነት እንደዚሁም ለአፍሪካ ህብረት መመስረትና መጠናከር ማለትም ለፓን አፍሪካኒዝም ከሁሉም በላይ ደግሞ የሀገር መከላከያ ሰራዊትን በማነቃቃትና በማጀገር ረገድ ከፍተኛ አስተዋጽኦ አበርክቷል። አርቲስት ማዲንጎ አፈወርቂ ወያኔ የአፋርና የአማራን ሉዓላዊ ክልሎች በመውረር የህዝብና የሀገርን ንብረት እየዘረፈና እያወደመ ወደ መሀል ሀገር ሲተምና እስከ ሸዋሮቢት ድረስ ሲዘልቅ ምናልባትም አንዳንዶች በልባቸው ተሸንፈው አልቆልናል ብለው ሲያመነቱና ሲሸሹ ወደ ጦር ግንባር በመዝበር
ታሪክ ከሰሩት ጀግኖች አንዱ ነው። አርቲስት ብቻ ሳይሆን ጀግናም ነው። ሁለት አይነት አማማት አሉ። አንደኛው ተራሞት ሲሆን ሌላኛው አንድ ሰው በህይወት ዘመኑ ትላልቅ ስራዎችን በመስራት ታሪክ ሰርቶ ሲያልፍ ነው። አገርን አገልግሎ ታሪክ ሰርቶ ያለፈ ሰው ሞተ አይባልም። እንዲህ ያለ ሰው በስጋ ቢሞትም ስራው ሕያው ነውና ሁሉ ጊዜ ከመቃብር በላይ ነው። ስራው ይዘከራል። ስለዚህ አርቲስት ማዲንጎ አፈወርቅ አልሞተም። ስራዎቹ ከመቃብሩ በላይ ሲሙ ከመቃብሩ በላይ ተሻጋሪ ናቸው። በመሆኑም በክነት በመያዘር የተሰማሩ ሁሉ እንደነ ጥላሁን ገሰሰና አለማዊ ሸቴ እንደ አጣሉ እንደሳ ከመሳሰሉ አርቲስቶችና እንደ ድምጻዊ ማዲንጎ አፈወርቅ ካሉ አፍላ የጥበብ ሰዎች ለህዝብና ለአገር ዘመን ተሻጋሪ ስራን ሰርተው ማለት ምን ያህል ክብር እና ዋጋ እንዳለው ትምህርት ሊወስዱ ይገባል። በመጨረሻ በአርቲስት ማዲንጎ አፈወርቅ ጽፈተ ህይወት የተሰማኝን ጥልቅ ሐዘን በድጋሚ እየገለጽኩ ለቤተሰቡ፣ ለወዳጅ ዘመዶቹ እንዲሁም ለጓደኞቹ መጽናናትን እመኛለሁ። አመሰግናለሁ። ማዲንጎ በስጋ ቢሞትም የማይሞት ስራዎችን ጥሎልን አልፏልና
እጅጋገን እናመሰግናለን። ወዳጅ ዘመዶቹ፣ ቤተሰቦቹ፣ የሙያ ባልደረቦቹ ሁላችሁም የማሪንጎ አድናቂዎች ሁሉ እግዚአብሔር መጽናናትን ይስጥልን ይስጠን። ማሪንጎን ደግሞ እግዚአብሔር ባጸደ ገነት ያኑርልን። አመሰግናለን። ክብርት ከንቲባችንን እጅጋ